ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ ዛሬ ደግሞ የማሳያችሁ የጀበና ዳንቴል፣ ጀበና ላይ የምናለብሰውን ዳንቴል ነው የማሳያችሁ። መጀመሪያ የምንሰራው እንደተለመደው እንደዚህ ጣታችን ላይ ጠቅልለን ከዛ ቺን አንዳንዶሽ እንሰራለን፣ ዙሪያውን ማለት ነው። እንደዚህ ዙሪያውን ከሰራን በኋላ እናገናኘዋለን። ከዛን ሶስት ሰንሰል እንሰራለን። ከዛን የጀበና ራሱ ኮፍያውን እንሰራለን። መጀመሪያ ላይ ዲዛይን ሳንሰራ ኮፍያ ነው የምንሰራ። አሁን አንዳንዶች ደብል ክሮሼ እንሰራለን ማለት ነው። ቶሎ እንዳይጎረጎድባችሁ አንድ ቀዳዳ ውስጥ ሁለት ደብል ክሮሼ ነው እየሰራችሁ ዙሪያውን ማለት ነው። እንደዚህ አንድ ውስጥ ሁለት ደብል ክሮሼ ነው እየሰራችሁት ዙሪያውን እናዞረዋለን ማለት ነው። ቶሎ ይጎረግዳል። አንዳንዶች ብቻ ከዞራችሁት ቶሎ የመጎርጎድ ባህሪ ያለው፣ ለዛ አንዱ ላይ አንዱ ቀዳዳ ላይ ሁለት እየሰራን እናዞራታለን ማለት ነው ቺን። እንደዚህ ያላችሁ ሰፊ እንዳይሆንባችሁ አሸን የመሶብ ሳይሆን የጀበና ስለሆነ በጣም መጥበብ አለባት። የጀበና ራስ በጣም ጠባብ ናትና ሲሰፋ አያምርም። ሶ አጥባችሁ አንድ ቀዳዳ ውስጥ ሁለት ደብል ክሮሼ እየሰራችሁት ዙሪያውን በዚህ መልኩ እንጨርሳታለን ማለት ነው።
አያችሁት? ይሄው አሁን እናገናኛለን ማለት ነው። እንደዚህ እዛ እንደዚህ ሶስት ሰንሰል ሰርተን ሁለተኛ ላይ እንሄዳለን። አሁን አንዳንድ ነው የምንሰራ፣ አንድ ቀዳዳ ላይ ሁለት አይደለም የምንሰራ። አንድ ውስጥ አንድ ቀዳዳ ውስጥ አንድ ደብል ክሮሼ እንሰራለን። እስከ መጨረሻ ድረስ ማለት ነው። አሁን ይስተካከልልናል። ይኸውላችሁ መጀመሪያ ላይ ጅምር፣ ሁለተኛ ላይ አንድ ቀዳዳ ውስጥ ጅምሩ ላይ ሁለት ሁለት እያልን እንሄዳለን። ሶስተኛ ላይ ግን ራሱን የቻለ አንድ ደብል ክሮሽን አንዱ ቀዳዳ ውስጥ እየሰራን እቺን ቅርጽ ያመጣልናል ማለት ነው። ከዛን እናገናኛታለን ማለት ነው። አያችኋት? የጀበና ራስ ናት ማለት ነው እችኛዋ። ከዛም በኋላ የምንፈልገውን ዲዛይን እዚህ ላይ ነው የምንሰራ እና በዚህ መልኩ ነው ሁላችንም መስራት ያለብን። ይሄ ጅምር ነው። እዚህ ላይ ሁለት ሁለት ጅምሩ ላይ አንድ ቀዳዳ ውስጥ ሁለት ሁለት እንዞራለን። ከዛ ሁለት ሁለት የዞር ነው ላይ ደግሞ ሶስተኛ ስንመጣ ራሱን የቻለ አንድ ቀዳዳ ውስጥ አንድ ደብል ክሮሽን አንዳንዶች እንዞራለን ማለት ነው። ከዛ ስንት ይመጣል? ሶስት። እንደዚህ አንድ ሁለት ሶስት ዙሪያ መጣ። ከፈለጋችሁም ጨምሩበት። እቺን ራስ ከሰራችሁ በኋላ የፈለጋችሁትን ዲዛይን ፋንዲሻም፣ ዘንባባ፣ ስኩት ስራ፣ አተር ስራ የፈለጋችሁትን ዲዛይን መስራት ትችላላችሁ። መጀመሪያ እቺ ናት መስራት ያለብን ማለት ነው። ዛሬ ቪዲዮአችን ይሄንን ይመስላል። በሌላ ቪዲዮ እስክንገናኝ ደህና ቆዩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ ዛሬ ደግሞ ማሳያችሁ የጀበና ዳንቴል፣ ጀበና ላይ የምናለብሰውን ዳንቴል ነው ማሳያችሁ። መጀመሪያ የምንሰራው እንደተለመደው እንደዚህ ጣታችን ላይ ጠቅልለን ከዛ ቺን አንዳንዶች እንሰራለን ዙሪያውን ማለት ነው።
እንደዚህ ዙሪያውን ከሰራን በኋላ እናገናኘዋለን። ከዛን ሶስት ሰንሰል እንሰራለን። ከዛን የጀበና ራሱ ኮፍያውን እንሰራለን። መጀመሪያ ላይ ዲዛይን ሳንሰራ ኮፍያ ነው የምንሰራ። አሁን አንዳንዶች ደብል ክሮሼ እንሰራለን ማለት ነው። ቶሎ እንዳይጎረጎድባችሁ አንድ ቀዳዳ ውስጥ ሁለት ደብል ክሮሼ ነው እየሰራችሁ ዙሪያውን ማለት ነው። እንደዚህ አንድ ውስጥ ሁለት ደብል ክሮሼን እየሰራችሁት ዙሪያውን እናዞረዋለን ማለት ነው። ቶሎ ይጎረግዳል። አንዳንዶች ብቻ ከዞራችሁት ቶሎ የመጎርጎድ ባህሪ አለው። ለዛ አንዱ ላይ አንዱ ቀዳዳ ላይ ሁለት እየሰራን እናዞራታለን ማለት ነው። እቺን እንደዚህ ያላችሁ ሰፊ እንዳይሆንባችሁ አሸን የመሶብ ሳይሆን የጀበና ስለሆነ በጣም መጥበብ አለባት። የጀበና ራስ በጣም ጠባብ ናትና ሲሰፋ አያምርም። አጥባችሁ አንድ ቀዳዳ ውስጥ ሁለት ደብል ክሮሼ እየሰራችሁት ዙሪያውን በዚህ መልኩ እንጨርሳታለን ማለት ነው። ያችሁት ይሄው አሁን እናገናኛለን ማለት ነው። እንደዚህ እዛ እንደዚህ ሶስት ሰንሰል ሰርተን ሁለተኛ ላይ እንሄዳለን። አሁን አንድ አንድ ነው የምንሰራ። አንድ ቀዳዳ ላይ ሁለት አይደለም የምንሰራ፣ አንድ ውስጥ አንድ ቀዳዳ ውስጥ አንድ ደብል ክሮሼ እንሰራለን እስከ መጨረሻ ድረስ ማለት ነው። አሁን ይስተካከልልናል።
ይኸውላችሁ መጀመሪያ ላይ ጅምር፣ ሁለተኛ ላይ አንድ ቀዳዳ ውስጥ ጅምሩ ላይ ሁለት ሁለት እያልን እንሄዳለን። ሶስተኛ ላይ ግን ራሱን የቻለ አንድ ደብል ክሮሽን አንዱ ቀዳዳ ውስጥ እየሰራን እቺን ቅርጽ ያመጣልናል ማለት ነው። ከዛን እናገናኛታለን ማለት ነው። አያችኋት? የጀበና ራስ ናት ማለት ነው እችኛዋ። ከዛም በኋላ የምንፈልገውን ዲዛይን እዚህ ላይ ነው የምንሰራ እና በዚህ መልኩ ነው ሁላችንም መስራት ያለብን። ይሄ ጅምር ነው። እዚህ ላይ ሁለት ሁለት ጅምሩ ላይ አንድ ቀዳዳ ውስጥ ሁለት ሁለት እንዞራለን። ከዛ ሁለት ሁለት የዞር ነው ላይ ደግሞ ሶስተኛ ስንመጣ ራሱን የቻለ አንድ ቀዳዳ ውስጥ አንድ ደብል ክሮሽን አንዳንዶች እንዞራለን ማለት ነው። ከዛ ስንት ይመጣል? ሶስት እንደዚህ አንድ ሁለት ሶስት ዙሪያ መጣ። ከፈለጋችሁም ጨምሩበት። እቺን ራስ ከሰራችሁ በኋላ የፈለጋችሁትን ዲዛይን ፋንዲሻም፣ ዘንባባ፣ ብስኩት ስራ፣ አተር ስራ የፈለጋችሁትን ዲዛይን መስራት ትችላላችሁ። መጀመሪያ እቺ ናት መስራት ያለብን ማለት ነው። ዛሬ ቪዲዮአችን ይሄንን ይመስላል። በሌላ ቪዲዮ እስክንገናኝ ደህና ቆዩልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ ዛሬ ደግሞ የማሳያችሁ የጀበና ዳንቴል፣ ጀበና ላይ የምናለብሰውን ዳንቴል ነው የማሳያችሁ። መጀመሪያ የምንሰራው እንደተለመደው እንደዚህ ጣታችን ላይ ጠቅልለን ከዛ ቺን አንዳንዶች እንሰራለን ዙሪያውን ማለት ነው። እንደዚህ ዙሪያውን ከሰራን በኋላ እናገናኘዋለን። ከዛን ሶስት ሰንሰል እንሰራለን። ከዛን የጀበና ራሱ ኮፍያውን እንሰራለን። መጀመሪያ ላይ ዲዛይን ሳንሰራ ኮፍያ ነው የምንሰራ። አሁን አንዳንዶች ደብል ክሮሼ እንሰራለን ማለት ነው። ቶሎ እንዳይጎረጎድባችሁ አንድ ቀዳዳ ውስጥ ሁለት ደብል ክሮሼ ነው እየሰራችሁ ዙሪያውን ማለት ነው። እንደዚህ አንድ ውስጥ ሁለት ደብል ክሮሼን እየሰራችሁት ዙሪያውን እናዞረዋለን ማለት ነው። ቶሎ ይጎረግዳል። አንዳንዶች ብቻ ከዞራችሁት ቶሎ የመጎርጎድ ባህሪ አለው። ለዛ አንዱ ላይ አንዱ ቀዳዳ ላይ ሁለት እየሰራን
እናዞራታለን ማለት ነው። እቺን እንደዚህ ያላችሁ ሰፊ እንዳይሆንባችሁ አሸን የመሶብ ሳይሆን የጀበና ስለሆነ በጣም መጥበብ አለባት። የጀበና ራስ በጣም ጠባብ ናትና ሲሰፋ አያምርም። ሶ አጥባችሁ አንድ ቀዳዳ ውስጥ ሁለት ደብል ክሮሼ እየሰራችሁት ዙሪያውን በዚህ መልኩ እንጨርሳታለን ማለት ነው። ያችሁት ይሄው አሁን እናገናኛለን ማለት ነው። እንደዚህ እዛ እንደዚህ ሶስት ሰንሰል ሰርተን ሁለተኛ ላይ እንሄዳለን። አሁን አንድ አንድ ነው የምንሰራ። አንድ ቀዳዳ ላይ ሁለት አይደለም የምንሰራ፣ አንድ ውስጥ አንድ ቀዳዳ ውስጥ አንድ ደብል ክሮሼ እንሰራለን እስከ መጨረሻ ድረስ ማለት ነው። አሁን ይስተካከልልናል። ይኸውላችሁ መጀመሪያ ላይ ጅምር፣ ሁለተኛ ላይ አንድ ቀዳዳ ውስጥ ጅምሩ ላይ ሁለት ሁለት እያልን እንሄዳለን። ሶስተኛ ላይ ግን ራሱን የቻለ አንድ ደብል ክሮሽን አንዱ ቀዳዳ ውስጥ እየሰራን እቺን ቅርጽ ያመጣልናል ማለት ነው።
እዛን እናገናኛታለን ማለት ነው። አያችኋት? የጀበና ራስ ናት ማለት ነው እችኛዋ። ከዛም በኋላ የምንፈልገውን ዲዛይን እዚህ ላይ ነው የምንሰራ እና በዚህ መልኩ ነው ሁላችንም መስራት ያለብን። ይሄ ጅምር ነው። እዚህ ላይ ሁለት ሁለት ጅምሩ ላይ አንድ ቀዳዳ ውስጥ ሁለት ሁለት እንዞራለን። ከዛ ሁለት ሁለት የዞር ነው ላይ ደግሞ ሶስተኛ ስንመጣ ራሱን የቻለ አንድ ቀዳዳ ውስጥ አንድ ደብል ክሮሽን አንዳንዶች እንዞራለን ማለት ነው። ከዛ ስንት ይመጣል? ሶስት እንደዚህ አንድ ሁለት ሶስት ዙሪያ መጣ። ከፈለጋችሁም ጨምሩበት። እቺን ራስ ከሰራችሁ በኋላ የፈለጋችሁትን ዲዛይን ፋንዲሻም፣ ዘንባባ፣ ስኩት ስራ፣ አተር ስራ የፈለጋችሁትን ዲዛይን መስራት ትችላላችሁ። መጀመሪያ እቺ ናት መስራት ያለብን ማለት ነው። ዛሬ ቪዲዮአችን ይሄንን ይመስላል። በሌላ ቪዲዮ እስክንገናኝ ደህና ቆዩልኝ።